ተቃጠልኩ አው ምን ያረከው ነው ምን ያረከው ነው ወይኔ ሳውንዳዮን አው ሌላስ የምሰራ ሁሉ አመዳረኩት አመዳረከው አው ገኛረከው ገኛረከው አው ስንቶናችሁ ነው እሱ ላይ ያላችሁ ብዙ ናችሁ ስለዚህ ሰው እንዳይሆን ነው የምትፈልጉት አው እንዲሞት ነው የምትፈልጉት እንዲው ነው ከቤት እንዲወጣ እንዲወጣ አንለቅም አሁንም በጌታ በኢየሱስ ክርስቶስም አለቅም እ አለቅ አረተው አው አትለቅም አው በፍጹም የኛ ነው አው የናንተ ነው አው ስለዚህ እንደዚሁ መከተል ነው የምትፈልጉት ብዙ አመት ሬኖሬናል ብዙ አመት አው ስንት አመት ቆይቶ ከልጅነቱ ጀምሮ እና መልቀቅ አትፈልጉ ስራ እንዳይሰራ ትምህርት እንዳይማር ሁሉም ነገር በቃ በተሰብ ሁሉ እንዲጣ ያዛችሁት እናንተ ናችሁ ስለዚህ መልቀቅ አትፈልጉ አዎ ኦኬ በጌታ በኢየሱስ ክርስቶስ አይ ለልታ ጌታ ኢየሱስ ክብር ሰይጣን አልወጣም አልሄድም ምናምን ሲል የነገራችሁ ፍላጎቱን ነው እንጂ የሚወጣው በሱ ፍቃድ አይደለም በእግዚአብሔር ኃይል ነው እና አልወጣም ምናምን ሲል ወይኔ ምናምን ማለት የለም የሚወጣው በምንድን ነው በእግዚአብሔር ኃይል ነው በሱ ፍቃድ አይደለም ስለዚህ ያለ ፍቃዱ ነው እነቅለዋለሁ አንድ ሰው አሜን ይበል አሜን ተነስ ወንድሜ ብድግ በል በፍቃዱ ወጥቶ አያቀምስ በግድ ነው የሚወጣው ና ያቃል በፍቃዱ ወጥቶ እ ወንድሜ ማን ነው ስምህ ጋዲሳ ከየት ሀገር መጣ ከዶጋ ምንድነው እንደዚህ ፋሽን ነው እንዴ አንድ ግር ጫማ አንድ ግር ባዶ ፋሽን ነው አ ታው እኔም ላውልቅ ፋሽን ነው መሰለኝ አ ልጀምር እኔም አ እንደዚህ ነው ፋሽኑ ሳላቅ ወይስ እኔ ላርገው ፋሽን ካልሆነ ንገረኛ ጋዲሳ ፋሽን ነው ታዲያ ምን ሆነ ነው በአንድ ግር እና መጣው Okay. Bandigir kit agar metta gadisa. Kadukam no. Sitmeta endezi no? Adel. Yet ale tale chamaw. Afa. Ha? Yellem inje. Yellem indi. Yellem nanta? Yen no chamaw. Ehe chamay man no? Esti? Ehe chamay anta no? Ah. Rasu no? አገኘው አንተ ስለስቲስ አርጎስቲ ጋዲሳ አንተ ከልጅነት ጀምሮ ሰው እንዳትሆን ላይ የተቀመጠ መንፈስ ነበር እ ምንም የምትሰራው ነገር እንዳይሆንልህ የሚያደርግ ያ አርኩስ መንፈስ ከላይ ተባረረ አሜን ከዚህ በኋላ ቀድም ሰምታል በአንድ ጊዜ ከተጸለየ 500 ሺህ ብር አገኘው ያለው ባለጠጋት ሆናል አሜን Hallelujah. እልልታ ጭብጨባ ለጌታ ለኢየሱስ ተባረክ ያለ ይድለፍ ያለ ጌታ ታም ጋዲሳ ከየት አገር ነው የመጣው? ዱከም ነው ግን ከዱከም አገሬ እ አገሬ ግን ድብረት ነው ግን ከዱከም ድብረት ነው ምድሮ ስራ ሀገናን ስራ የለኝም በቃ ምንም ስራ የለም በቃ ስራ መጣው አሜን አሜን አሁን ወደ ሌላ ሀገር ልሄድ ነው ወደ ሌላ ሀገር ልሄድ ነው ጸልይልኝ ወዴት ሀገር ጋምቤላ ልትሄድ ነው እግዚአብሔር አምላክ ወርቄ ሀገር ልሄድ ነው ወርቅ ሀገር ሄይ ወንታ ጭብጨባ ለኢየሱስ ክብር በማበል በወጀቡ መንገድ አለው ይሻገራል አ ወርቅ ሀገር ሊሄድ ነው ግን ሲሄድ ጌታ እዛ ስትሄድ ይሄንን ጋኔን ተሸክመ ከሄድክ ችግሩ ውስጥ ወድቃልልና በመሃል ገባ ጌታ ትክክለው እግዚአብሔር ሰው እሱ ድረሴ ጋር ይጄዳለው ብዬ ወስኜ ነው መጣሁት በቃ ውስጤ እምቢ አለኝ ከመሄድ በፊት እዛ ሊሄዳልክ አዎ ጎደኞቼ እዛ አሉ ና ያሉን ሲያስቸግሩን አይ ውድ እንደምንም ብዬ እዛ ይጄ
ሰኞ ይመጣሉ ብዬ ነው በቃ አንተ ሄደ ወርቅ ላይ ነው ሄደ የምትተኛው አሜን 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 ትላለ አሜን ጋዲሳ ዚጋቁም አንተ ቅባት ላይ ነው አሁን ቅባት እኔ ነኝ ቅባት ትፈልጋለ ሄደ በቃ እዛ ወርቅ ላይ ሄደ ሚሊየን ነው ነው የምትመጣው አሜን መጥቼ እመሰክራለሁ አዎ ተመሰክራለሁ አዎ የእግዚአብሔር ቅባት ያዘው ጂሰስ እልልታ ጫባለ ኢየሱስ ክብር አሜን አንሳ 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 ብርግ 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 አርጎ ብርግ አርጎ ና ወዮ እሺ አዎ ጅቦ አይ ማን አንተ ሰዓት አልቋል ይዛታል ምን ልታረጋት ነው የምትፈልገው እ ምን ልታረጋት ነው የምትፈልገው በናዝሬቱ ጌታ በኢየሱስ ስም ልቀቃትና እልልታ ጭብጨባ ለኢየሱስ ክብር ኢየሱስ ወድ ሃሌሉያ ወንተ ብዘምር ማነው ቢከራከር ማነው ቢለው ማነው ቢለው ሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።